አበይት ያልናቸውን የሀገር ውስጥና የውጭ መረጃዎች ስነናግራችሁ ቆየን የተወደዳችሁ ተመልካቾቻችን። የዜና መጽሔታችንን ትኩረቶች ነው የምትከታተሉት። ከዚህ ቀጥለን በዝርዝር ወደምንመለከታቸው የሀገር ውስጥ ጉዳዮች እናልፋለን። ስድስተኛው የህዝብ እንደራሴዎች ምክር ቤት በሶስተኛ ዓመት የስራ ዘመኑ ዛሬ ባካሄደው 15ኛ መደበኛ ስብሰባው ከዚህ ቀደም የአማራ ክልል ርዕሰ መስተዳደርነትና የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራልነትን ጨምሮ በተለያዩ ኃላፊነቶች ያገለገሉትን አቶ ተመስገን ጥሩነህን ምክትል ጠቅላይ ሚኒስትር አድርጎ ሾሟል። ምክር ቤቱ ሹመቱን ያጸደቀው ጠቅላይ ሚኒስትር አብይ አህመድ ባቀረቡት ዝርዝር ማብራሪያ መሰረት ሲሆን ለውጭ ጉዳይ ሚኒስትርነት አምባሳደር ታዬ አጽቀሥላሴን፣ ለጤና ሚኒስትርነት ደግሞ ዶክተር መቅደስ ዳባን እስካሁን የነበራቸውን የትምህርት ዝግጅትና የስራ ልምድ በማብራራት ምክር ቤቱ እንዲያጸድቅላቸው ጠይቀዋል። በቀኑ የዜና ዘገባችን የህዝብ እንደራሴዎች ምክር ቤቱ የምክትል ጠቅላይ ሚኒስትር ተመስገን ጥሩነህና የሁለቱን ሚኒስትሮች ሹመት በሙሉ ድምጽ ማጽደቁን አድርሰናችሁ ነበር። ተመልካቾች ከዚሁ የፓርላማ ውሎ በኋላ አምባሳደር ሬድዋን ሁሴን የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር እንዲሁም ደግሞ ወይዘሮ ትግስት ሐሚድ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር ሆኖ መሾማቸውን የጠቅላይ ሚኒስትሩ ጽህፈት ቤት አስታውቋል። ባልደረባችን ሰላማዊት ሽፈራው ወደ አሰናዳችው የፓርላማ ውሎን መልሳችሁ። በዛሬው ዕለት የህዝብ እንደራሴዎች ምክር ቤት ባካሄደው የአመቱ 15ኛ መደበኛ ስብሰባ ላይ 3 ሹመቶችን ያጸደቀ ሲሆን ከነዚህ ሹመቶች መካከል በቅርቡ ከብልጽግና ፓርቲ ምክትል ፕሬዝዳንትነት ራሳቸውን ባገለሉት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንን ቦታ ለስራው ይመጥናሉ ባላቸው 2 ባለሙያዎች ተክቷል። በዚህ መሰረት የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጄኔራል በመሆን ሲያገለግሉ የቆዩት ተመስገን ጥሩነህ ምክትል ጠቅላይ ሚኒስትር ሆነው ሲሾሙ የውጭ ጉዳይ ሚኒስትርነቱን የሐላፊነት ቦታ ደግሞ አምባሳደር ታዬ አጽቀሥላሴ ይዘዋል። ይህንን የካቢኔ ሹምሽር ለህዝብ እንደራሴዎች ምክር ቤት ያጸድቅላቸው ዘንድ ያቀረቡት ጠቅላይ ሚኒስትር አብይ አህመድ በበኩላቸው ባለፉት 32 አመታት ሀገራቸውን በተለያዩ የሐላፊነት ቦታዎች ያገለገሉትን የቀድሞ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ደመቀ መኮንንን ላበርክቷቸው አመስግነው በሰላማዊ መንገድ ስልጣንን መልቀቅ ባህላችን ልናደርገው ይገባል ሲሉም ተደምጠዋል። ክቡር አቶ ደመቀ መኮንን ላለፉት 11-12 አመታት ምክትል ጠቅላይ ሚኒስትር ሆነው አገልግለዋል። ተመካክረን ተወያይተን ነው አሁን የሚደረገውን ነገር እያደረግን ያለ ነው። በሰላማዊ መንገድ ስልጣን መረካከብና ኢትዮጵያን ላገለግሉበት እናመሰግናለን ተብሎ መሄድ ተጨማሪ ክብር መሆኑን እያንዳንዱ ሰው ማወቅ አለበት። በክብርና በፍቅር ዛሬ ካስፈጻሚነት አላፊነታቸው እየተሸኙ ሲሆን የተከበረው ምክር ቤት በኢፌዴሪ መንግስት ስም ምስጋና እንዲያቀርብልኝ። ብዙ አሉባልታና ወሬ በውጭ ቢሰማም ሁሉም ነገር በምክክር፣ በውይይት፣ በመግባባት በእያንዳንዱ መድረክ በሙሉ ድምፅ እያጸደቅን የመጣን መሆኑ ከግምት እንዲገባ፣ ወደፊት በሚኖረውም እኛም መሰል እድል እንድናገኝ የፓርላማ አባላት በየእምነታቸው እንዲጸልዩልን ለመጠየቅ። ጠቅላይ ሚኒስትር አብይ በዛሬው ዕለት የውጭ ጉዳይ ሚኒስትር ሆነው የተሾሙትን አምባሳደር ታዬ አጽቀሥላሴ እድሜም ልምድም ጠገብ ባለሙያ ናቸው ያሏቸው ሲሆን ለዚህ ሹመት የበቁትም ሀገሪቱን በገዥነት የሚያስተዳድረው የብልጽግና ፓርቲ አባል ሳይሆኑ እንደሆነም አመላክተዋል። አምባሳደር ታዬ ባለትዳርና የሶስት ልጆች አባት ሲሆኑ ያካበቱትን የዘመናት የዲፕሎማሲ ልምድ አሁን ባለው አጠቃላይ ዲፕሎማሲ ሁኔታ ብንጠቀምበት ኢትዮጵያን ይጠቅማል። ቤቱን በተሻለ ደረጃ የሚያውቁ ሙያ ያላቸው፣ ልምድ ያላቸው ሰው ስለሆኑ ምንም እንኳን የብልጽግና ፓርቲ አባል ባይሆኑም ብልጽግና ከአባላቱ ብቻ ሳይሆን የተሻለ ሙያ ያላቸውን ሰዎች የመጠቀም አቅጣጫ ባስቀመጠው መሰረት የውጭ ጉዳይ ሚኒስትር ሆኖ ቢያገለግሉ ለሀገራቸውና ለሕዝባቸው ይበልጥ ፋይዳ ሊያስገኙ ይችላሉ የሚል እምነት ስላለ ለተከበረው ምክር ቤት አቀርባለሁ። በዛሬው የእንደራሴዎች ምክር ቤት ሹመት ካገኙ 3 የስራ ኃላፊዎች መካከል የጤና ሚኒስትሯ ዶክተር ለያ ታደሰን የተኩት ዶክተር መሰረት ዳባ በበኩላቸው በጤናው ዘርፍ ከጠቅላላ ሐኪምነት ጀምሮ ሰብ ስፔሻላይዝድ ያደረጉ እንደሆኑ እንዲሁም አሁን እያገለገሉ በሚገኙበት የዓለም የጤና ድርጅት ዋና መስሪያ ቤትን ጨምሮ በርካታ የኃላፊነት ቦታዎች ላይ ያገለገሉ ናቸው ብለዋል። አዲሷ የጤና ሚኒስትር እንደ አምባሳደር ታዬ አጽቀሥላሴ ሁሉ የብልጽግና ፓርቲ አባል እንዳልሆኑም ለምክር ቤቱ ተገልጿል። 10 ከማያንሱ ሙያተኞች ተወዳድረው ብልጫ በማምጣታቸው ሲሆን ዶክተር መቅደስም የብልጽግና አባል ያልሆኑ ዋናው መስፈርቱ ጤናን፣ ዲፕሎማሲን፣
بمويا ممرات سلمشار بمويا لممرات ببارتي أجنوس تسان تاتر هاجرات شو لم يعلق له سوّج كله بتصفرة بالناس متى يتك مال بميل أمنتيون دكتور مقدس يتشهد دموز الناتكم يالله سرايا الله شو بجنبه أي منور بيهونم هاجر يقرب الله شو نطري تقبله بتينا مينستر نطلع معلقل بزاري ولت تقلعي منستر عبي ببرلمان كربون ديز أركو كادر رغوات شو يسرى حلافيوش بتج أماري يبهراوي دهننات أما كارات شو يهونوت أمباسادر ريدوان حسينن مكتل تقلعي منستر خنو بتشوموت تمسجن ترونه بوتها بمتكات يبهراوي مرجاننا دهننات عقل قلوت وانا دايركتر اندي هونو اندي هون يأنفورميشن مارب دهننات أستادادر مكتل دايركتر يهونوتن تأغست حميد يتقوامو وانا دايركتر بمادرق شموال سالا سرات يا أفريقيا يا هاجرات مريوش عندهم دعمه يتبادل بروز منجستا درجتو الناس أفي أنتوني غوتيريز النا يا رب ليقو الناس أفي أحمد أبو المج ويا أفريقيا برات غوبايلة المكافل بعد دسابي جينيالو تبلوال. يتبادلوا زاري يا تقول دايم نستير بس هتاو سامنتاي مغلش على إيشوني توبي أنغرو تران تقبل على ماستنا قدس قدومه هنا قال كبايو أمبassador مل سالم تناقروال. ريبورتراتشنا بلا ببب بمغلش أولاي يتنسق قديوتشن بتكتئوز جباس كأنيال. የዛሬው የውጭ ጉዳይ ሚኒስቴር መግለጫ በአብዛኛው ከካቲት 6 ጀምሮ እስከ ካቲት 10 ቀን 2016 ዓመተ ምህረት በሚካሄደው የአፍሪካ ህብረት ጉባኤ ላይ ያተኮረ ነበር። ስለዚህ ጉዳይ እንዲሁም ኢትዮጵያ በሳምንቱ ስላካሄደቻቸው ዲፕሎማሲያዊ ግንኙነቶች ማብራሪያ የሰጡት የውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር መለስ አለም የኢትዮጵያ አሁናዊ ጥረት የሁለትዮሽና የባለብዙ ወገን ግንኙነትን ከማጠናከር በዘለለ አጀንዳ ተቀባይ ሳይሆን አጀንዳ ሰጪ አገር ሆኖ መቀጠል ነው ብለዋል። ለዚህ ማሳያ እንዲሆንም ከመጪው የአፍሪካ ህብረት ጉባኤ ጎን ለጎን የሚካሄዱ ሁለት ጉባኤዎች በኢትዮጵያ አጀንዳ ቀራጭነት የተዘጋጁ መሆናቸውን ያጣቀሱት ቃል አቀባዩ እስካሁን በህብረቱ ጉባኤ ላይ ለመገኘት ቃል የገቡ መሪዎች 34 መድረሳቸውን አሳውቀዋል። ከዚህም ውስጥ 24 ፕሬዝዳንቶች አንድ ንጉስ አምስት ምክትል ፕሬዝዳንቶች ሁለት ጠቅላይ ሚኒስትሮች እንደዚሁም በመሪዎች የሚወከሉ ሁለት የውጭ ጉዳይ ሚኒስትሮች ይኖራሉ። በዚህ ስብሰባ ላይ ተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ፣ የኢጋድ ዋና ጸሐፊ ክቡር አምባሳደር ክቡር ዶክተር ወርቅነህ ገበየው፣ የአረብ ሊግ ዋና ጸሐፊም ተሳትፎ ያደርጋሉ። አምባሳደር መለስ አለም ከዚሁ የህብረቱ 37ኛ ጉባኤ ጋር በተያያዘ በአዲስ አበባ እንደሚገኙ ያሳወቁ መሪዎችን ቁጥር ይፋ ከመድረጋቸው ጋር ተያይዞ ጉባኤው የአገሪቱ ትልቁ ጉባኤ እንደመሆኑ የማይገኙ መሪዎች ስለማይታደሙበት ምክንያት መረጃ ካላቸው እንዲሰጡ ጥያቄ ተነስተው ነበር። ቃል አቀባዩ ሲመለሱም ኢትዮጵያ አስተናጋጅ እንጂ ጠሪ ሀገር አለመሆኗን በማስረዳት ነው። በስብሰባ አስተናጋጅና በስብሰባ ጠሪ መካከል ልዩነት አለ። ኢትዮጵያ ሚና ሆስት ካንትሪ ናት። አፍሪካውያን ወደዚህ ስብሰባ እንዲመጡ እኛ ለምንጠራው የአፍሪካ ህብረት ነው የሚጠራው። ስለዚህ የትኞቹ ሀገሮች የትኛው ስብሰባ ላይ ይሳተፋሉ ወይ ሳተፉ የሚለውን የአፍሪካ ህብረት ነው መለስ ያለበት። እኛ የሚመጡ አፍሪካውያንን እንደ ቤታቸው እንደ ራሳቸው ቦታ እንዲሰማቸው አድርገን በተገቢው መንገድ ተቀበለን እንሸኛለን። ኢትዮጵያ ወደ አዲስ አበባ የሚመጡ የሀገራት መሪዎችን ደህንነት ከመስጠበቅ አንጻር ምን ያህል ዝግጁ ነች በሚል ከጋዜጠኞች ለተሰነዘረው ጥያቄ አምባሳደር መለስ አለም ኢትዮጵያ ከዚህ ቀደም በፈታኝ ሁኔታዎች ውስጥ የህብረቱን ጉባኤ ማስተናገዷን አስታውሰው ይህ የመጀመሪያችን ጉባኤ እንዳልሆነ መገንዘብ ይገባል ነው ያሉት። በሌላ በኩል ከሰሞኑ በደቡብ ምዕራብ ሶማሊያ በለድሃዋ በተባለችው ግዛት በስድስት ኢትዮጵያውያን ላይ የተፈጸመው እንግድያ በተመለከተ ለቃል አቀባዩ ጥያቄ ያነሳው የዝግጅት ክፍላችን የኢትዮጵያ መንግስት በዚያ ያሉ ዜጎችን ለተጨማሪ ጥቃት እንዳይጋለጡ ምን እየሰራ እንደሆነ ማብራሪያ ጠይቆ ነበር። በአልሸባብ ሳይፈጸም እንዳልቀረ በተነገረለት በዚህ ጥቃት ስድስት ኢትዮጵያውያን ተገድለው ስድስቱ መቁሰላቸው ቢነገርም ይህንን ጥቃት ህዝብ በህዝብ ላይ የፈጸመው ጉዳይ አድርጎ ማንሳት አይገባም ሲሉ የመለሱት አምባሳደር መለስ አለም የሁለቱ ሀገራት ህዝቦች እርስ በርስ ሲጠባበቁ የኖሩ መሆናቸውን መዘንጋት የለብንም ብለዋል። እስከዛሬ ደህንነታቸው የኢትዮጵያ መንግስት ሳይሆን የተጠበቀው እዛው የሚኖሩበት ህዝብ ነው የራሱ ህዝብ። ከጥያቄ አንጻር የተነሳው በለድሃው ነው የነበረው አሸባሪ ነው። አሸባሪ ደግሞ ሶማሊ አይለይ ኢትዮጵያዊ አይለይ ሶ አልሸባብ በለድሃው አይደለም ቢችል ሌሎች ከተሞች ላይ መፈጸም ይፈልጋል። እስካሁን በሁለቱ አገሮች ህዝቦችና መንግስታት ጥረት ነው የልቡ ያልደረሰው። ስለዚህ በዛ ደረጃ የህዝብ ጉዳይ ማድረግ
አይገባም። በሌላ በኩል ዛሬ በተሰጠው የኦክታይ ጉዳዮች ማብራሪያ ላይ በአምባሳደር ምስጋኑ አርጋው የተመረና ከሩሲያ መንግስት ጋር ፖለቲካዊና ኢኮኖሚያዊ ጉዳዮች ላይ የመከረው የኢትዮጵያ ልዑክ ከ100 ብልጫ ካላቸው የሩሲያ ኩባንያዎች ጋር ስኬታማ ውይይት ስለማድረጉም ተነግሯል። የህዝብ እንደራሴዎች ምክር ቤት አቶ ተመስገን ጥሩነህን ምክትል ጠቅላይ ሚኒስትር አምባሳደር ታዬ አጽቀሥላሴን ደግሞ የውጭ ጉዳይ ሚኒስትር አድርጎ የሾመ ሲሆን ዶክተር መቅደስ ዳባን ደግሞ የጤና ሚኒስትር እንዲሆኑ ሾሟል። ጠቅላይ ሚኒስትር አብይ አህመድ ዛሬ ለሁለት የመንግስት የስራ ላፊዎች ሹመት ሰጥተዋል። በዚህም አምባሳደር ኤድዋን ሁሴን የብሔራዊ መረጃና ደህንነት አገልግሎት ዋና ዳይሬክተር ሆነው ሲሾሙ፣ ወይዘሮ ትግስት ሐሚድ ደግሞ የኢንፎርሜሽን መረብ ደህንነት አስተዳደር ዋና ዳይሬክተር በመሆን መሾማቸውን የጠቅላይ ሚኒስትር ጽህፈት ቤት መረጃ ያመለክታል። የውጭ ጉዳይ ሚኒስቴር በሶማሊያ በለታው ግዛት በስድስት ኢትዮጵያውያን ላይ የተፈጸመውን ግድያ በማጣራት ላይ ነው ብሏል። ከኢቤስ አዲስ ነገር ለተነሳላቸው ጥያቄ በሶማሊያ የተፈጸመውን ይህንን ጥቃት ህዝብ በህዝብ ላይ የፈጸመው ማስመሰል አይገባም ሲሉ የመለሱት የሚኒስቴሩ ቃል አቀባይ አምባሳደር መለስ አለም የሁለቱ ሀገራት ህዝቦች እርስ በርስ ሲጠባበቁ የኖሩ መሆናቸው መዘንጋት የለበትም ብለዋል። በሶማሊያም ሆነ ግጭት ባለባት ሱዳን ዜጎችን እየጠበቀ ያለው ከሀገሬው ህዝብ ጋር ያላቸው ወንድማማችነት ነው ያሉት ቃል አቀባዩ፣ መንግስት ግን ስለ ሁኔታው ተጨማሪ ማጣሪያ እያደረገ ነው ብለዋል። ይህንንና በዛሬው የውጭ ጉዳይ ሚኒስቴር መግለጫ የተነሱ ሌሎች ጉዳዮችን በኋላ ላይ የምንመለስበት ይሆናል። የተባበሩት መንግስታት በኢትዮጵያ ለተከሰተው የምግብ እጥረት የሰብአዊ እርዳታ ስራ 4 ቢሊዮን ዶላር ድጋፍ ቢጠይቅም እስካሁን የተገኘው 34 በመቶ ወይም 1.3 ቢሊዮን ዶላር ብቻ ነው ብሏል። ይህንን ያለው ኦክስፋም የተሰኘው ግብረሰናይ ድርጅት ሲሆን በትግራይ ክልል 3.5 ሚሊዮን ሰዎች አስቸኳይ ምግብ ድጋፍ እንደሚፈልጉ ነው የተጠቀሰው። ኦክስፋም ባወጣው መግለጫ አስቸኳይ የምግብ ድጋፍ ከሚሹት ሰዎች መካከል 1 ሚሊዮን የሚሆኑት ለከፋ የምግብ እጥረት ተዳርገዋል ያለ ሲሆን፣ ፈጣን የሆነ ሰብአዊ ድጋፍ ለክልሉ ካልቀረበ የከፋ ጉዳት ሊደርስ ይችላል ብሏል። የዓለም ጤና ድርጅት የኢትዮጵያ ወረርሽኞች መከላከል ዝግጁነትና ምላሽ ፕሮጀክት መጀመሯን አድንቋል። ከፓንዳሚክ ፈንድ በተገኘ የ50 ሚሊዮን ዶላርና ከሌሎች አጋር አካላት በተገኘ 63 ሚሊዮን ዶላር ድጋፍ በጥቅሉ የ113 ሚሊዮን ዶላር እርዳታ በኢትዮጵያ የሚከሰት ወረርሽኝን ቀድሞ ለመከላከል የሚያስችለውን ስራ ነው ወሳኝ ሲል ያደነቀው። የአዲስ አበባ ከተማ አስተዳደር ተማሪዎችን ለመመገብ በየጊዜው የናረ የመጣው የኑሮ ውድነት ፈተና ሆኖብኛል ብሏል። የአስተዳደሩ የምግብ ኤጀንሲ በምግብ ስርዓት ቅንጅታዊ አሰራር ግምገማ ወቅት እንደሰማ ነው ለአንድ ተማሪ በቀን 23 ብር ለመገባ በመደብም ይኸው በጀት ከወቅታዊ የኑሮ ውድነት ጋር ሊጣጣምልኝ አልቻለም ብሏል። የዚህን ዜና ዝርዝር በነገው ማለዳ አዲስ ነገር የዜና ሰዓታችን ወደ እናንተ የምናደርስ ይሆናል።